እንዴት አደርክ አብዱ? ሰላም አደርክ? ደህና አደርክ? ደህና አደርክ? ወዴት እየሄድክ ነው? እዚህ ግብርና ቢሮ ዘመናዊ ድግር ታሳያለ ተብዬ ታዝዬ በሮች ይዤ እዚህ ለማሳየት እየመጣሁ። ደግሞ የምን ድግር አለ? አዲስ ነገር አለ እንዴ? እዚህ ባለሙያው ዘመናዊ ድግር መጥቷል። ያው ንሽም ያቆይ ለማየት እና ብሎ ስለጠራኝ እሱን ለማሳየት ከነበሬም ከነሞፈሩም ይዤ እየሄድክ ነው። አንተም ከፈለክ ና እንሂድ፣ ታያለህ። ምን አይነት ድግር ነው? እኛ ሳናይም እንዴ አርሶ አደር አይደለንም እንዴ ታዲያ? እኔም አላውቀውም። ዝናብ በጠፋ ጊዜ እርጥበት ያቆያል ተብያለሁ። እኔም አላውቀውም። ከፈለክ ና አብረን እንሂድና አንተም ታያለህ። ይህንንማ እኔም ማየት አለብኝ። ና አብረን ሂድ። በቃ ችግር የለው። እንዴት አደርክ አቶ አብዶ? ጓደኛ ማገኘህ እንዴ? ይኸው ሴንን ይዤ መጥቻለሁ። እንግዲህ መሳሪያው አዲሱ መሳሪያ አሳየን። ያው አንድ ላይ መጥተናል። በጣም ጥሩ። እንግዲህ ያው መሳሪያው ፀሐዩ ሳይበላን ማሳ ገብተን ለማየት እንሞክራለን። ማረሻውን አወርድና ለሁለታችሁም አንድ ላይ በዝርዝር ስለሚሰራበት መሳሪያ አስረዳችኋለሁ። እንግዲህ ያው ስለ እንትኑ ስለ መሳሪያው ልንገራችሁ። የመጀመሪያው ነገር የሚያስፈልገን ይህን ነገር ለመጠቀም ታይርጀር የሚባለው እነዚህ አራቱም ነገሮች የሚያሟላ ነው። ይሄ የእናንተን ድግር ለመያዣነት የሚያገለግለው መሳሪያ ነው። ይሄ እንደ ድግር የሚያገለግለን ነው። ይሄ ደግሞ ውሃ ለማኮሪያነት ለቦይ ላይ ለማውጣት የሚያገለግለን መሳሪያ ነው። ሜትር ያስፈልገናል። ሁለት ችካል ያስፈልገናል። እቺ ነገር ለማሰር ደግሞ ያው ሚጎ ያስፈልገናል። ያው ሚጎ አለ። ከዛ ያው የእርሻ መሳሪያችን ከእርሻ መሳሪያችን ውስጥ ድግር ማነው እርፍ ያስፈልገናል። ቢቻል ይሄ መሳሪያ የሰራ የተብላላና አጭር ቢሆን ይመረጣል። ለዚህ ስንጠቀም ዋና መውጊያችን ማለት ነው። ከዛ ውጪ አባት በሬዎች ያስፈልጉናል። አባት በሬዎች ማለት የተገሩ መስመር ስናወጣ የማንቸገርባቸው የማይደናበሩ በሬዎች ናቸው የሚያስፈልጉን። ሜትር ብያቸዋለሁኝ። ሌላ የከበደ ነገር የለም፣ የሚካበድ ነገር የለው። ይሄን ይመስላል። የመሳሪያውን አይነት አሳይተናል። እስኪ አገጣጠሙን ደግሞ አሳየን። እንግዲህ አሳያቸዋለሁኝ። ያው የሚቀጥለው ነገር ዋናው ነገር ነባሩን ድግር መፍታት ነው። ስንፈታው ይሄንን እናወጣለን። ከዚህ ውስጥ የሚቀረን ይቺ እርፏና ማረሻዋ ብረት ነው የምትቀረን። ያው ገመዷን በዛኛው ላይ እንጠቀማለን። አንተ የኛውን አውጣው። ልክ ነህ። እሱን ሲያራግፍ አንተ የኛውን ታወጣለታለህ። በጣም ጥሩ። አሁን እንግዲህ ጨርሳችሁ የፈታችሁ መሰለኝ። የመጀመሪያውን ድግር ከፈታን በኋላ እንግዲህ ይችኛ ምንቃር ትባላለች። የቅድሙ ያወጣነውን እንጨት የምትተካናት ድግሯን የምትይ ስለሆነች እዚህ ውስጥ እናስገባታለን። ያው ይችን እያየን ነው የምናስተካክለው። ከዛ በኋላ ሁለቱ ድግሮች እንይዝና አንደኛዋን ድግር እዚህ ውስጥ ከታታለሁኝ። ሁለተኛውን ድግር ደግሞ በዚህ በግራ እጄ በኩል አስገባለሁኝ። ከዛ ሁለቱን ካስገባው በኋላ ሁለቱ ትይዮች እንደዚህ መለጠጥ አለባቸው። መለጠጣቸውን ሳረጋግጥ ያው ከስር ያለውን ነገር ማስገባት ስለልም የሚቀጥለውን ስራ እንቀጥላለን። የሚቀጥለው የዚህ የውሃ ዋናው የቦሃቦ ማውጫና መከተሪያውን በማረሻ ውስጥ እንደዚህ ይገባና በዛኛው ቀዳዳ ማለፍ አለበት። እየሰራችሁ ብናልፍ ጥሩ ነው። በዛኛው ቀዳዳ ማለፍ አለበት። ካለፈ በኋላ እነዚህ ሁለቱ ነገሮች እዚህ ሁለት ታችኛው እንትን ላይ እናስገባለን። ያው በመተጋገዝ ቀላል ነው። እንትን ካልነው ኦልሬዲ አሁን ይዟል። ማረሻውን አስተካክለው ገብቷል። ወገሉን ተክቶ እዚህ እንትኑ ላይ ዋና የውሃ ቦይ ማውጫው ላይ የተቀመጠች ወገሏን የምትተካ እንትን ማሰሪያ አለች። እሷ ውስጥ ሚጎ ማሰርና
ከዋናው እንትን ጋራ ማረሻ ጋራ የማሰር ስራ መስራት ነው። ንብ የሚሉት በአካባቢ ቋንቋ ሞፈር ተወለደ። እንግዲህ አቶ አብዶ እስካሁን እየሰራን ያለ ነው ያሳያዋቸው አጋጣጣሙና ስለመሰራን የነገርኳችሁ። ከዚህ በኋላ ያለው ነገር ደግሞ ወሳኙ ነገር ምንድነው የዚህ ነገር የሚጠቅመው ለምንድነው የሚለው ነገር ማየት አለባችሁ። ይሄ መሳሪያ በደንብ ማወቅ ያለባችሁ የሚያገለግለው ዋናውን ድግር ተክቶ የዘወትር ማረሻ አይደለም። ይሄ መሳሪያ የሚያገለግለው ውሃ ጥረት በሚገጥመን ሰዓት በማሳችን ውስጥ ቦይ ያወጣን ያከረን ማለት ያቆረን አስቀምጠን ለሚቀጥ የዝናቡን እንትን ሊት ችግር ሲገጥመን የሚበቅለውን የብቅለቱን እንትን ለማስረዘም የሚረዳ መሳሪያ ነው። በዚህ መሰረት ለሶስት ጊዜ ነው የሚጠቅመን። የመጀመሪያው ዙር የሚጠቅመን ማሳችንን በደንብ አለስልሰን ለዛራ አንድ ጊዜ ነው ቀረኝ ብለን سنናስብ በየ 1 ሜትር ስፋት ሊሆን ይችላል በመስመር መሃል፣ በ50 ሴንቲሜትር ሊሆን ይችላል በመስመር መሃል፣ ቦይ በየ 5 ሜትር አሁን የኛ አካባቢ ትንሽ ተዳፋቱ በጣም ከፍ ያለ ስላልሆነ በየ 5 ሜትሩ ልክ ሌላ ጊዜ እንደምናርሰው ቦይ ያወጣል። ማረሻት ይችን ብድግ ያደረግና በሬዎቹ ሳይነቃነቁ ብድግ ያደረግን ያው በተግባር አሳያችኋለሁ ያደረግን ይሄድን የውሃ እንትን መስራት ነው። ሁለተኛው ነገር ደግሞ የሚያገለግለው ከዘራም በኋላ 40 በ80 ዘርተን ከሆነ መስመሮቹ የቦቆሎ ያረፉበት ቦታ ከለየን በመሃል ውስጥ ቦይ ያወጣን ልክ አሁን ባልነው በ5 ሜትር ርቀት ቦይ እየሰራን ለየቦቆሎ ልክ እዚህ አጋጣሚ የሚቀድመው የሚዘንበው ዝናብ እዛ ውስጥ ቆይቶ እድገቱን በሚፈልገው ነገር ተቋቁሞ ሊሄድ እንዲያስችለን ነው። ሶስተኛው ነገር ደግሞ አካባቢያችን ላይ ንሽ ያልኩበት ምክንያት ምንድነው? መስመር ቦይ ሁሉንም ቦይ በትክክል 40 በ80 ካወጣን በኋላ ቦዮች አውጥተን ዘራን አይደለም? ስንዘራ እያለበስን ቦይ ያወጣን እንሄዳለን። እያለበስን ለማልበሻነትም ጭምር ያገለግላል። እናለብሳለን ቦይ ያወጣን እንሄድበት ነው። ለሶስት ነገር የሚያገለግለን ነው። ያው በተግባር ስንሰራ ምን ያው ነገር ነው የሚሆነው በሶስት ጉዳይ ያገለግላል። ይሄ ለሁል ጊዜ እርሻ ያገለግልም የሚያገለግለው የዝናብ ችግር ባለበት ሰዓት ነው የሚያገለግለው። ሌላው ደግሞ በሁለተኛው ከሶስቱ ጥቅም ውጪ በመስኖ ሰዓታችን ላይ አሁን መስኖ ማሳ ላይ የምናወጣው የፊላ እንትን ባካፋ ነው አይደል ውሃ ምን ይዘው በዚህ ይሄን ከተጠቀምን ግን ቦይ አንድ እናወጣለን ዙሪያው አውጥተን ከዛ በኋላ ውሃው ሲመጣ እዛ ውስጥ እየከተረ ያስገቡ ማለፍ ነው። እና ጠቀሜታው የጎላ ስለሆነ በተለይ ለኛ አካባቢ ለባቲፉጦ ቀበሌ ወሳኝ የሆነ የውሃ ቦይ ማውጫና መከተሪያ ስለሆነ ሁሉ ማርሶ አደር እንዲጠቀም አሁን በጥሙና እንዳንጠመጣችሁ በተግባር ሰርተን ደግሞ ሁሉ ማርሶ አደር ጋር እንደምታስተላልፉ ተስፋ አደርጋለሁ። እንግዲህ ቆንጆ ዘመናዊ መሳሪያ ነው። እንግዲህ ከየት ነው እቃምን አገኘው? ጥሩ ጥያቄ ነው ያቀረብከው አቶ አብዶ። ለሌሎቹም መልስ ስለሚሆን ይሄ መሳሪያ ለመጀመሪያ ዙር በመንግስት ነው የመጣው መሳሪያው። ለቀበላችሁ ድለኛ ናችሁ። ከጠቅላላ ከ40 ቀበላችን ውስጥ የተከፋፈለው በ11 ቀበሌ ውስጥ ነው እና እናንተ ደግሞ የምታገኙት እንደ ቀበላችሁ 36 የዚህን አይነት ሰተናል። በለማት ቡድንና በአንድ ለአምስታቸው አማካይነት ሁሉ ማርሶ አደር እንዲጠቀምበት ነው መንገድ ያመቻቸ ነው። ስለዚህ የለማት ጽፈት ቤታችሁን አነጋግራችሁ በቀጥታ ማግኘት ከዛ በኋላ ግን ይሄንን ነገር ወስዳችሁም ጭምር እዚህ አካባቢ እነዚህ አንጥረኞች የብረታ ብረት እንትን የሚሰሩ በእጅ መስራት ሊሰሩት የሚችል መሳሪያ ስለሆነ በቀላሉ ማሰራት ትችላላችሁ። እንግዲህ የሚቀጥለው ነገር የሚሆነው በሪያችሁን ታመጡና እሱን ጠምደን ደግሞ ቦያ ወጣጡ ላይ እንማማራለን። እንግዲህ አሁን ሁሉ ነገር ጨርሰናል። ዋናው ነገር ምንድነው? ማሳችን ውስጥ ስንገባ የዚህ ማረሻውን ጥቅም ለማወቅ አጠቃቀሙን በደንብ መረዳት አለብን። የመጀመሪያው ስራችን የሚሆነው
እዚህ ጋር ቸካል እንቸክልና መነሳችን ቦለ ቸካቸክ እንቸክልና እዛኛውም ጋር ቸካል ቸክለን ያ ማለት የመጀመራው ወይ መንሻፈፍ የለበትም እሱ ተንሻፈፈ ሌሎችም ነገሮች ስለሚሻፈፉ እሱ እናስተካክልና ከዛ ቦዩ ልክ የጀመርንበት ቦታ ጀምረን ውሃ ለማቆር ምን ተቀምበት እንት ያው እርምጃችን ይታወቃል እያንዳንዱ እርምጃችን 1 ሜትር መሆኑን አስበን 5 ሜትር ላይ ስንደርስ የበሬውን እንትን እርፋችንን ብድግ ያደረግን ወዲያው በሮቹ ሳይቆሙ እየሰካን እንሄዳለን በየአምስት ሜትሩ በዚህ መልኩ መጨረሻ ላይ ስንደርስ እናቆማለን የሚቀጥለው ስራ አንዱን ቦይ ከጨረስን በኋላ ሁለተኛው ከዛ ካወጣናቸው የውሃ ቦዮች እንትን ላይ መገደቢያው ላይ ትይዩ መሆን ስለሌለባቸው ስንመለስ 5 ሜትር ላይ ሳይሆን ምን ጀምረው ሁለት እርምጃ ከግማሽ ያህል እንደደርስና በሪያችን እያነሳን መጣለን ያ ማለት ደግሞ ልክ ደረጃ መውጫ ብሎኬት ድርድር አለ እንደ ብሎኬት ድርድር ነው መስራት መቻል ያለበት እዚህ ያለው ነገር ምክንያቱም እዚህ ውስጥ ያለው ውሃ ትይዩ ከሆነ ያፈርሷል ውሃው እዚህ ጋር ሲቀመጥ ሌላኛውን ትይዩ ከሆነ ስለሚያፈርሰው ደረጃ ሰርቶ ማለፍ አለበት አንደኛውን ቸካል እዚህ ጋር ለመቸከል እስቲ አንቸካል አቀብለኝ ያው ቸካሉ የሚያገለግለው መስመሩ ቦዩ እንዳንሳሳት ነው እንትን የሚለን እዚህ ጋር ቸክለ ነው እዛም ጋር አንድ ቸካል እንቸክላለን ይሄድ ከ5 ተኛ እርምጃ ላይ እንቀል ታርግና ተሰካለህ እንደዚህ አብዶ እንግዲህ አሁን ቀጥ አድርገህ ያን መስመር ጠብቀና 5 ተኛ ላይ እርምጃን ጠብቀህ ትነቅላለህ ቦዩን ትክክል አድርገው ተስተካክል ነው ወረ ንቀል ታና ወሐጃቡራ ታና ታዶ አንዲያር ከባይ ነገር አለ እዚህ እነዚህ ቦዎች ምን ተቀመው ግን ሁሌ ነው ወይስ የራሱ የሆነ ሰዓት አለው ሁለተኛው ጥያቄ እነዚህ ቦዎች የመጀመረው 5 ሜትር ላይ ነው እንትኑ ምትሉ ብለናል በመቀጠል ደግሞ 2.5 ላይ ነው ብለናል 2.5 ላይ ስናረግ እንዴት እኩል ይመጣልናል ጥያቄው እንትኑ አሰራሩ ፈሩን ይዞ ይሄዳል እንደዛ ውሃው መከተር እንችላለን ሁለቱም ጥያቄዎች ያው ተረድቻለሁ የመጀመሪያው ከመጀመሪያው ቦይ ላይ መስመር ካወጣን ሁለተኛው መስመር ላይ በሁለት ሜትር ኩል ያለው ነገር አልገባኝም ያልከው እሱም በተመለከተ ያው በመጀመሪያው ቦይ ላይ 5 ሜትር በሐሳብ በርምጃ 5 እርምጃ ከተራመድክ በኋላ ሁለተኛው ቦይ ላይ ስትገባ ሁለት ተኩል ወይ ሁለት ከግማሽ እርምጃ ከተራመድክ በኋላ ስትሄድ ከዛ ከመጀመሪያው ጀምሮ ሁለት ተኩል ካል በኋላ 5 ሜትር እንጂ የምትሄደው ሁለት ተኩል ይያልክ እስከ መጨረሻው አትሄደ ማለት የሚቀጥለው ቦይላ ስትደርስም እንደዛው ልክ ወይ 3 ላይ ተጀምርና ከዛ በኋላ 5 ሜትር ይያልክ ይያለ ያ ማለት በራሱ ጊዜ ያ ትይዩ የሆኑ ትሮችን እንዳይገናኙ ያደርጋቸዋል እሱ አንዱ ነው በቃ ሌላ ነገር የለውም ሰፊ ነገር የለውም አያስቸግርም ከዛ ቦዩ ጋር ያልከው ነገር አይሳፋ ይሄ ነገር የሚያገለግለው ውሃ ለመያያ እንጂ ለዘር መዝሪያ አይደለም አሁን የምትጠቀሙት ለበዘር መዝሪያ ግዜ በራሱ ድግር በራሱ ሻ መሳሪያ ይቺን እንትናን ይቺ ቦይ ማውጫ እንትን ሳይጠቀም ነው መስራት የሚችለው እንጂ በዚህ ነገር አይጠቀምም የሚያገለግለው ደግሞ የዝናብ ጥረት ባለባቸው ግዜዎች ብቻ ነው የሚያገለግለው ለዝናብ ጥረት አለ ዝናብ ጥረት ያጋጥመናል በሚል ግዜ በለሰለሰ ማሳላ ከስከሰን ባዘጋጀነው ማሳላ ማስተላለፍ የምፈልገው ነገር ምን ነው እናንተ አቶ ሁሴንና አቶ አብዶ እናንተ በተግባር ላይ አይታችሁታል በጣም ጠቃሚ ነገር ነው አካባቢያችሁ ደግሞ ዝናቡ በጣም ወጣ ገባ ስለሆነ ሁሉም አርሶ አደር እንዲያቀው ወቅቱም ሳይልፍ እንዲጠቀምበት የማድረግ አደራ ስላለባችሁ ይሄን ነገር ዝናቡ ከመዝነቡ በፊት አርሶ አደሩ እንዲጠቀም እናንተም የምክር አገልግሎትና በተግባርም ጭምር የመደገፍ አደረ እንዳለባችሁ ለማሳሰብ ነው መፈልገው እንግዲህ ለኔ በኩል ጨርሻለሁ አኛ የነው አሁንኛ ትክክል ተረተናል ያልተረዳው ደግሞ አስዋደር እኛም በዚህ ባየነው መሰረት ገብተን ለማስረዳት እንቀበላለን እና መሰግናለን እንግዲህ አራ ምንም አይደለም እንዴ ሙያችን አይደለም እናንተ አገኛችሁ ማለት እኮ እኛ አገኘን ማለት ነው ስለዚህ በርሳችሁ መስራት ነው እሺ ማሳችሁ ላይም ገብተን በጋራ እንሰራለን ሌሎችም ታሳያላችሁ እሺ አላህ ይመስገን አላህ ይመስገን